God bless you. Assalam. መጀመሪያ እንኳን እግዚአብሔር ለዚህ ለሊቃ አስረኛ አመት ክብር በዓል በሰላም አደረሳችሁ ይላለሁ። ከዛ ጥሩ ሲለሊቃ ኮንትሪቢዩሽን ትንሽ ነገር ማውራት ፈልጋለሁ። ብዙ ዘርዝረ መጨረስ ባልችልም ሊቃ ለኔ ላለሁበት ሁኔታ ሁሉ መሰረትን የጣለችበት መሰረትን የጣልኩበት ቦታ መሆኑን አምናለሁ። ሊቃ ባትኖር ዛሬ ላይ ራስን ማግኘት አልችልም። በልጅነት ጊዜ የመስራቴን ከባህር ፍስክ ፍላቆቴ ወደፊት ለመሆን የሚፈልገው ምኞቴ ድረስ ያለው ነገር ቀርጻ ያወጣችኝ ቦታ ነች። እግዚአብሔርን ስለሊቃ በጣም አመሰግናለሁ። በሊቃ ሆኜ ራስን ማላመኘት በዛሬ ሁኔታ ከሊቃ ልፍ በመምጣት እግዚአብሔርን በጣም አመሰግናለሁ። ከዛ ባለፈ ወላይታ ሲዙን የወላይታ ልማት ማህበርን በጣም አመስግነ ፈልጋለሁ። የሊቃ ተቋም እዛ ላይ ምኑ በጣም ኃይለኛ ተጽዕኖ ፈጣሪ ትውልድን ሼፕ የሚያደርግ እኛን ለጥሩ አላማና ለጥሩ ግብ ከመንጠፋበት ወይ አካባቢያችንን ሁኔታችንን ለመለወጥ የሚያስችል ነገርን ያሰነቀ ያለ ትምህርት ቤት ነው። ከዛ ባለፈ የምንሰራው የሚመጡ ጄኔሬሽኖችን ጠንክረው እንዲመጡ አበረታታለሁ አሳስባለሁ። ከዛ ባለፈ ዛሬ ተቃኗ ነገ ደግሞ ከጎኑ ቆመ የሚሰራ ልጅው ነው ለማውጣት ይጓጓሉ። እግዚአብሔር ከሁላችን ጋር ይሁን። መልካም መልካም ሰርሞኒ ይወርናችሁ። ያው እንዴት ናችሁ? ቁም ነገር አሻባላለሁ። የአዋሳ ዩኒቨርሲቲ ተማሪ ነኝ። የሊቃ ተማሪ ነበርኩ። ሊቃ 10ኛ አመቱን አኒቨርሰሪ ያከበረ ነው። በጣም ደስ ይለኛል። እንኳን ደስ አለ። ስለዚህ ቃሳስም መጀመሪያ ጭንቅላቴ ላይ የሚመጣው አስተማሪዎቹ ናቸው። በጣም ጎበዞች ናቸው። በጣም ስዊቶች ናቸው። አስተዳደሮች በጣም ነው የምወዳቸው። በጣም ስፔሻሊ ጋሽም ነን። ለሊቃ የምመኝለት ነገር ለወደፊት ከዚህም በላይ ጠንካራ የሆኑ ልጆችን እንደሚያፈራ እመኝለታለሁ። ማለት ኢንጂነሪንግ እና ሜዲሲን ብቻ ሳይሆን ፖለቲካን፣ ውትድርናን፣ በቃ ያለውን ነገር ሁሉ የሚደፍር በሁሉም ዳይሜንሽን ላይ ጠንካራ የሆኑ ልጆችን እንደሚያፈራ አምናለሁ። በጣም እወዳቸዋለሁ። መልካም አኒቨርሰሪ። ሃይ እንኳን ለወለታ ሊቃ ትምህርት ቤት ለ10ኛ አመት አኒቨርሰሪ በሰላም አደረሳችሁ። በረከት ነኝ፣ በረከት ይስሐቅ የ2007 ዓመተ ምህረት የወለታ ሊቃ ትምህርት ቤት የ12ኛ ክፍል ተማሪ ነበርኩ። አሁን ደግሞ የካይስት የምህንድስና ተማሪ ነኝ። ወለታ ሊቃ ትምህርት ቤት በጣም ትልቅ ትምህርት ቤት ነበር። በጣም ብዙ ደስ የሚሉ ሳይዶች ነበሩት። ከነዛ ሳይዶች ለኔ ሞር የሚመቸኝ ነበረው አስተማሪዎች ነበሩ። ኦብቪስሊ የሊቃ አስተማሪዎች በጣም ብዙ ኢፈርት የሚያደርጉ ነበሩ። ተማሪዎቻቸው ተምረው እንዲያልፉ የሆነ ነገር ቀስመው እንዲያልፉ ብዙ ትልቅ ኢፈርት የሚያደርጉ ነበሩ። የነሱ ኢፈርት እኛ ላይ ደግሞ በጣም ትልቅ የሆነ ፖዚቲቭ ኢንፍሉዌንስ ነበረው። ለወደፊቱ እንግዲህ በነዛ አይነት ፖዚቲቭ ሳይዶች ላይ ሞር በመስራት ደግሞ ጉልለቶችን ያገኙ እነሱ ላይ ደግሞ ለማነሱ ለመቀነስ በመስራት ሞር ተቃሚ ወደሚኮንበት ደረጃ ይደርሳል ብዬ ተስፋ አድርጋለሁ። መልካም በዓል። ገና ይባላል። እንኳን ለሊቃ 10ኛ አመት በሰላም አደረሳችሁ። በሊቃን ሳስታውስ በቅድሚያ ጊዜም ላይ የግቢው ፍቅር ነው። መቼም ጧጧት ምትሄድ እንኮኛው ደስ ይላል የሚለው አስተማሪዎቹ ወጣቸው ነበር። ግቢው፣ ተማሪው፣ ክፍሉ ዝረበሽ ረብሻው ሁሉ ነገር የሚወደድ ተወዳጅ ነው። ይሄን ምንም ይሆን አመሰው እና መልካም ምኞቴ ለቀጣዮቹ አመታት የስኬታማነት የበለጠ ውጤት እና የበለጠ ሰው ሌላ ከዚህ የተሻለ ውጤት የምታገኙበት መልካም አመታት እንዲሆንላችሁ እመኛለሁ። እግዚአብሔር
ይባርካችሁ። አሜን። በቅድሚያ ለሊቃ ለሊቃ ወዳጆች አጋሮችና አጠቃላይ ለሊቃ ማህበረሰብ እንኳን ለአስረኛ ዓመት ምስረታ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ከዚህ ቀጥዬ በሊቃ ትዝ የሚለኝ ነገር ቢኖር ትምህርት ቤቱ ለውጤታማነት የሚተጋ ትምህርት ቤት መሆኑ ሁሉም ትዝ የሚለኝ ነገር ነው። ለማስተላለፍ የምፈልገው ነገር ትላንት ያጣነው ነገር ነገ ማግኘት ስለምንችል በዛሬው ሆነ ነገ እንድናይ የሚል መልእክት አለኝ። አመሰግናለሁ።